ሰላም ክብራትና ክብራን እከተና አሁን ሚዲያ የልታይ ዝግጅቱን ጀምራ ተከታተሉ ዘንድ ተላካክሩ ጋበዝን። ዩኒቨርሲቲው ሳስካቻዋ በሀገረ ካናዳ የሚገኝ ትልቅ ተቋም ነው። ይህ ተቋም በ2022 ዊንተር ፕሮግራም ስኮላርሺፕ አንጥቶላቸዋል። በዚህ ማንደር ግራጁዌት ባችለር ዲግሪ ሰርቲፊኬት እና ግራጁዌት ማለትም ማስተርስ ስፔሻላይዝድ ግራጁዌት ዲፕሎማ የምንለውን የሚያካትት ዶክተራል እና ሌሎች በርከት ያሉ ዘርፎች ትማሩ ዘንድ ክፍት ሆኗል። በዚህም ብዙ የዓለማችን ሀገራት በሚሳተፉበትና ብዙ ቁጥር ያለው ተማሪ የሚያመለክተው ስኮላርሺፕ ላይ አፕላይ ታደርጉ ዘንድ ዩኒቨርሲቲው ጠይቋል። የሳስካቻዋን ዩኒቨርሲቲ እንደሚታወቀው የካናዳውያን የሪሰርች ዩኒቨርሲቲ በመባል ይታወቃል። በዚህ ዩኒቨርሲቲ ዲዩሬሽኑን ለአንደር ግራጁዌት 4 ይርስ፣ ለማስተርስ 2 ይርስ፣ ለዶክተራል ደግሞ 3 ይርስ አድርጎ ነው የወጣው። የሚፈጀው ጊዜን እንደሚወስድም ጨምሮ ገልጾልናል። በተጨማሪም በሳስካቻዋ ዩኒቨርሲቲ 11 ፊልድ ኦፍ ስተዲ ዲፓርትመንቶች ቀርበውላቸዋል። ለእናንተ የሚስማማችሁንና ሪሌትድ ፊልድ የሚሆነውን ታመለክቱ ዘንድ እየጠቆምን ዩኒቨርሲቲው ፈንድ እያደረገውን ስንመለከት በማስተርስ ፕሮግራም ወደ 18,000 የካናዳ ዶላር አፕቱ 2 ይርስ ድረስ የተመደበ ሲሆን ፎር ዶክተራል ፕሮግራም ደግሞ 22 ዶላር አፕቱ 3 ይርስ የሚል መረጃውን አውጥቷል። ኤሊጂቢሊቲ ክራይቴሪያ እና ሪኳየርመንት ስንመለከት ደግሞ ፎር ባችለር ዲግሪ በዚህ አመልካች የሚሆኑ ኤሊጂብል ተማሪ ዎች የሃይ ስኩል ተማሪ መሆን ይኖርባቸዋል የሚል አውጥቷል። ለማስተርስ ደግሞ 4 አመታትን የፈጀ የአንደር ግራጁዌት ዲግሪ ኦር ደግሞ ኢኩቫለንት የተማራችሁ ይህም ከታወቀ ኮሌጅ ኦር ዩኒቨርሲቲ መሆን ይጠበቅበታል ብሏል ማለት ነው። ፎር ፒኤችዲ ፕሮግራም በማስተርስ ዲግሪ ኦር ኢኩቫለንት ከታወቀ ዩኒቨርሲቲ የተማሩ ተጨማሪም ስትመርጡ በማስተርስ ላይ ስፔሻላይዝ ያደረጋችሁትን ተብሏል። አፕሊካንት ስታመለክቱ ኦንላይን ያለውን ፕሮግራም በመፈለግ ለእናንተ የሚስማማችሁን አድሚሽን ሪኳየርመንት ላይ ማመልከት ትችላላችሁ። ለበረጠ መረጃ ሊንኩን የሊንክ አድራሻውን አስቀምጠናል እና እርሱን ተከትላችሁ መመልከት የምትችሉ መሆኑን እየገለጽን የዛሬውን ዝግጅታችን ስናበቃ ስለነበረን ቆይታ በማመስገን ነው። ሰላም።